በቀን አንዴ መመገብ ለማይችሉ ዜጎች በተቋማትና በበጎ ፈቃደኛ ግለሰቦች አማካኝነት የሚደረገው የማዕድ ማጋራት መርሃ ግብር ከቅርብ ጊዜ ወዲህ በከተማ እየተለመደ መጥቷል። የአዲስ አበባ ከተማ የንግድና ዘርፍ ማህበራት ምክር ቤት ለኑሮ ውድነት ፕሮጀክት በሚል መርህ ቃል በቂርቆስ ክፍለ ከተማ ወረዳ 9 ለሚኖሩ 500 ያህል ለችግር ተጋላጭ ወገኖች የማዕድ ማጋራት መርሃ ግብር አካሂደዋል። በፕሮጀክቱ ቀጣይነት ባለው መንገድ የሚደገፉ ዜጎችን በዘላቂነት መደገፍ እንዲቻል ብሎም ተጠቃሚዎቹ ከተረጂነት ስሜት ተላቀው ራሳቸውን የሚችሉበትን ሁኔታዎች ለማመቻቸት እየተሰራ ስለመሆኑ የአዲስ አበባ ከተማ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንጉጤ ገልጸዋል። እኛ 3 ጊዜ እየበላን እንዲህ አይነት ሁኔታዎችን አትሊስት ማገዝም አለብን፣ አርአያም መሆን አለብን በሚል ነው ዛሬ እንግዲህ የማዕድ ማጋራቱን የመጀመሪያው ነው ያደረግ ነው። በመካከለኛና በረጅም ጊዜ የምናስበው ራሳቸውን ስራ ፈጥረው ለመጓዝ የሚፈልጉትን በሀብትም ማገዝ፣ ብዙ አቅም እናንተን ያላቸው ወጣቶችን ትምህርት ጨርሰው የተቀመጡ አሉ፣ በተለያየ ደረጃ ያሉ እውቀት ያላቸው ሁሉ አሉ እና በተለያዩ ኢንዱስትሪዎች ውስጥ ገብተው እንዲሰሩ በማድረግ አንደኛ የምናገኘውን ፈንድ ትራንስፖርታቸውን፣ ምግባቸውን በመሸፈንኛ የተወሰነ ገንዘብ ፈንድ እያሰጠናቸው እዛ ገብቶ እንዲሰሩ ማድረግ። ይህም በሚያደርጉበት ጊዜ ኢንተርፕረነርሺፕ ስኪላቸውን ይጨምራል። ሁለተኛ ኢንተሚንታይም ደግሞ እነዛ ንግድና ኢንዱስትሪ ላይ ያሉትን ያግዛሉ። ተቋሙ ማህበራዊ ኃላፊነቱን ለመወጣት ፕሮጀክት ቀርጾ ከሚያከናውናቸው ተግባራት አንዱ በትላልቅ ፋብሪካዎች በአነስተኛ ክፍያ ተቀጥረው ለሚሰሩ ዜጎች የማዕድ ማጋራት መርሃ ግብር የሚያካሂድ ሲሆን የኑሮ ውድነትን ታሳቢ በማድረግም ማህበረሰቡ ካለው ላይ በማካፈል የበኩሉን ኃላፊነት እንዲወጣ የተቋሙ ዋና ጸሐፊ አቶ ሺበሺ ቤተ ማርያም ጥሪ አቅርበዋል። ዛሬ ያየነውና የተረዳነው ነገር የችግሩን አስከፊነት ያየሁበት ነውና ትንሽ ስሜቴንም የጎዳው ነበር። እንደ ንግድ ምክር ቤት ግን በዚህ ሰዓት በዚህ ጊዜ ላሉ ለወገንቶቻችን ለተራቡት እድሜ አይሰጥም ጊዜ አይሰጥም ረሃብና ለነሱ መድረሳችን እግዚአብሔርንም አመሰግናለሁ። በጥበቃ ስራ ላይ የሚተዳደረው አቶ ባለው ደሴና ሌላዋ በአነስተኛ የጎዳና ንግዶች ላይ ተሰማርታ ኑሯን የምትደጉሟ ሀና ሀብቴ ያሉበትን የኑሮ ሁኔታ ከግምት በማስገባት ስለተደረገላቸው የምሳ ግብዣ ምስጋና አቅርበዋል። ይህ አሁን ስንት ድሃ ነው እግዚአብሔር ይስጣችሁ፣ ስንት ድሃ ነው አሁን እዚህ ምሳ የበላ የተጋበዘ። እንደው በዚሁ ቢቀጥል ጥሩ ነው ነው ምክንያቱም አሁን ይሄ ሁሉ ህዝብ ዛሬ እዚህ የበላው ትልቅ ተስፋ ነገር ነው። በጣም ነው የምናመሰግነው ይሄንን ማሰባቸውን፣ እኛን ደሃም ማስታወሱ እንደዚህ እንትን ማለጉ በጣም ነው የምናመሰግነው። እድሜና ጤና ይስጣቸው። በቂርቆስ ክፍለ ከተማ ወረዳ 9 በቀጣይ ተመርቆ ወደ ስራ በሚገባው የምገባ ማዕከል ላይ የአዲስ አበባ ከተማ ንግድና ዘርፍ ማህበራት ምክር ቤት የበኩሉን ድጋፍ እንደሚያደርግ ለማወቅ ተችሏል።